ሁሉ በማስቀደም በሀገራችን የምትገኙ የቃለ ህይወት ቤተክርስቲያን አማኞች እና ምእመናን እንደዚሁ በሞላ አለም የምትገኙ የቃለ ህይወት ቤተክርስቲያን አባላት እንደዚሁ ደግሞ በኢትዮጵያም ይሁን በሞላ አለም የምትገኙ የወንጌል አማኞች ቤተክርስቲያናት አባላት ከሁሉ በማስቀደም በጌታችንእና በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታችን እናቀርባለን እንደምን ሰነበታችሁ ዛሬ በፊታችሁ የቀረብ ነው ሰሞኑን ከዚህ በፊት የነበረ እና የቀጠለ በኦሮሚያ ብሔራዊ ክልላዊ መንግስት በቢሾፍቱ ከተማ የከተማ አስተዳደር የደረሰ ያለውን በኩርፍቱ ማይከል ላይ እና እየደረሰብን ያለውን ህገወጥ የሆነ ወረራ እና ወንጀልን የመሰለ ድርጊት ለማውገዝ ና ለመቃወሙ ነው በፊታቸው የቀረው ነው ይሄ ነገር ከዚህ በፊትም መግለጫ ሰጥተን ነበረ ዛን ጊዜ ዛቻ ነው የነበረው ችግር ለመፍጠር የተለያዩ ሙከራዎች ናቸው የነበሩት የተለያዩ ዛቻዎች ናቸው የነበሩት አሁን ወደ ድርጊት ተቀይሮ ሰሞኑን በነዚህ ሁለትና ሶስት ቀናት ውስጥ እየተፈጸመ ያለውን ድርጊት ለማውገዝ ነው በፊታቸው የቀረብ ነው ይህንን ዝርዝሩን ነገር የቃለ ቤተክርስቲያን ዋና ጸሐፊ በኒባብ በዝርዝር ያሰማሉ ይህንን ጉዳይ በዚህ በመግለጫው መሰረት ማሄድ የሚገባንን ሁሉ ነገር እስከ ፍጻሜው ድረስ የምንሄድ መሆኑን ገና ከመነሻው ይህንን ነገር እናነሳለን ዝርዝሩን ዋና ጸሐፊያችን የሚያቀርቡት ይሆናል ማለት ነው አሁን ወደ ዶክተር ስምዖን የኢትዮጵያ ቃልት ቤተክርስቲያን ዋና ጸሐፊ መግለጫውን ያቀርቡልናል ወደዛ እናመራል በኢትዮጵያ ቤተክርስቲያን የኮሪፍቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ከንቲባ ጽፈት ቤት እየተወሰደ ያለው እርምጃ እንዲቆምልን ከኢትዮጵያ ቤተ ቤተክርስቲያን የተሰጠ መግለጫ የኢትዮጵያ ቤተ ቤተክርስቲያን በኢትዮጵያ ምድር የወንጌል አገልግሎት ከጀመሩ አንጋፋ ቤተ እምነቶች አንዷ ስትሆን ከ1920 ዓ ም ጀምሮ ለ96 ዓመታት ወንጌልን በሀገር ውስጥና በመላው ዓለም በማገልገል ላይ ትገኛለች የኢትዮጵያ ቤተ ቤተክርስቲያን በመላ ሀገሪቱ 120 አጥቢያ ቤተክርስቲያን እና 12 ሚሊዮን አባላት ያላት አንጋፋ እምነት ስትሆን ቤተክርስቲያኒቱ ከመንፈሳዊ አገልግሎቷ ባሻገር ሁለንተናዊ በሆኑ የአገልግሎት ዘርፎች ማለትም በትምህርት በጤና በመልሶ ማቋቋም ስራዎች በከተማና በገጠር ግብርና በመላው ኢትዮጵያ ፈርቀዳጅ በሆነችበት በከርሰ ምድር ጥልቅ ውሃ ቁፋሮና ምንጭ በማጎልበት ንጹህ ውሃን ለብረተሰቡ በማድረስ ረገድ ትልቅ አሻራዋን በመላው የአገሪቱ ክፍሎች ያኖረች ቤተክርስቲያን ናሁንም ተግባሯን አስፍታ የቀጠለች ቤተክርስቲያን ናት ቤተ ክርስቲያኒቱ ከወንጌል አገልግሎቷ ጎን ለጎን ለምትሰራቸው ህብረተሰብ ተኮር ስራዎች መካከል አንዱ በኦሮሚያ ብሔራዊ ክልላዊ መንግስት መስተዳደር ስር በቢሾፍቱ ከተማ በቀድሞ የደርግ መንግስት የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ህፃናት ኮሚሽን በደብዳቤ ቁጥር ተገልጿል በቀን ህዳር አምስት 1981 ዓ ም ለትምህርት ቤት ግንባታ ለሙያ ማሰልጠኛ ለክሊኒክ አገልግሎት ለህፃናት መዋያ መሰል ለሆኑ አገልግሎቶች የቤተ ክርስቲያኒቱ አገልግሎት ይውል ዘንድ በቀድሞ አጠራር በከፍተኛ ሁለት ቀበሌ 15 ውስጥ በአሁኑ አጠራር በጨለለቃ ክፍለ ከተማ ሆራር ሰዴ ወረዳ የኩሪፍቱ ማዕከልን ከተገለጸው ኮሚሽን ተረክባ ላለፉት 35 ዓመታት በይዞታነት ህጋዊ በሆነ መንገድ እያለማችና እያስተዳደረች ትገኛለች ከዚህ በተጨማሪ ቤተክርስቲያኒቱ በተሰጣት ይዞታ ላይ ብቻ ሳትወሰን ወደ ማህበረሰቡ ዘልቃ በመግባት በአሁን ወቅት በቢሾፍቱ መንገዶች ላይ ለመላው አገሪቱ እየዋሉ ያሉትን የአካባቢ ማስዋቢያ ዛፎችን አበቦችን ያስተዋወቀችና ትምህርትን የሰጠች የዘመናዊ እና የወተት ላሞች እርባታ የጓሮ አትክልት በዘመናዊነት ሰርታ በማሳየት ዛሬ በቢሾፍቱ እና አካባቢዋ ከታወቁት የአትክልትና የወተት ተዋጽኦ ምርት እንዲሁም ዘመናዊ የዶሮ እርባታ መስፋፋት ፈርቅ ሆና ስትሰራ ቆይታለች በተጨማሪም በቢሾፍቱ ከተማ በአዳ ወረዳና በሎሜ ወረዳዎች ላለፉት 35 ዓመታት 48 ቅድመ መደበኛና ቅድመ መጀመሪያና አነስተኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶችን በመገንባት አስፈላጊውን የመማር የማስተማር ግባቶችን በማሟላት ማህበረሰቡን በላቀ ደረጃ የትምህርት ተደራሽነትን ያረጋገጠች ቤተክርስቲያን ናት ከቢሾፍቱ ከተማ ከአዳና ከሎሜ ወረዳ ከንጹህ መጠጥ ውሃ አቅርቦት በጥልቅ ጉድጓድ ቁፋሮ በምንጭ ማጉልበት በባዮሳንድ የተበከለን ውሃ በማጣራት በጤናውም ዘርፍ በኤችይቪ ኤድስ እና መከታተል በእናቶች ስነ ተዋልዶ የአካባቢ የግል ንጽና አጠባበቅ ላይ ስትሰራም ቆይታለች ቤተ ክርስቲያኒቱ ለኩሪፍቱ ሐይቅ የመኖር ህልውና የሆነው ስነ ምህዳር ከዛሬ 35 ዓመታት በፊት ገደላማና ምድረበዳ የነበረ ስለመሆኑ ቀደምት አካባቢ ነዋሪዎች ያው ምስክሮች ሲሆኑ በወቅቱ የነበረው የከተማ ልማት ሚኒስቴር በደብዳቤ በተጻፈ ለግንባታ የማይሆኑ ቦታዎች በተለያዩ አገር በቀል ዛፎችና አትክልቶች እንዲሸፈን በሰጠው አቅጣጫ ቤተ ክርስቲያኒቱ ምግብ ለስራ ፕሮግራም ዘርግታ ዛሬ የአይቁን የኩሪፍቱ አይቅን የሚታደግ የአካባቢ ጥበቃ ስራን እውን በማድረጓ የአረንጓዴ አሻራ ፈር ቀዳጅ መሆኗ ሊሰመርበትና እውቅና ሊሰጣት የሚገባ ተግባር ነው ከደር መንግስት ውድቀት በኋላ በቀድሞ ስያሜው የቢሾፍቱ ከተማ አስተዳደር የመሬትና የአካባቢ ጽፈት ቤት በደብዳቤ ቁጥር ተጠቅሰዋል በቀን 161023 ዓ ም በጻፈ ደብዳቤ የከተማው ካቢኔ በ25092003 ዓ ም ባሳልፈው ውሳኔ መሰረት የኩሪፍቱ ማዕከል ይዞታ ሙሉ በሙሉ የቃሌዎት ቤተክርስቲያን መሆኑን አረጋግጦ የሰጠንና በውሳኔውን መሰረት የመንግስትን የግብር መክፈያ ወቅት ሳናዛንፍ በየጊዜው የከተማ አስተዳደሩ በሚያወጣው የግብያ ክፍያ ታሪፍ እየከፈል እንገኛለን ቤተ ክርስቲያኒቱ በህጋዊ አግባብ የያዘችውን ይዞታ በሚፈለገው ደረጃ ወቅቱን የሚጠይቀውን እና ለቦታው የሚመጥን ግንባታ በማስጀመር ለከተማው መሬት አስተዳደርና አጠቃቀም ጽፈት ቤት ና ለቢሾፍቱ ከተማ አስተዳደር የኮንስትራክሽን ጽፈት ቤት ፕላን ቀርቦላቸው በባለሙያዎቻቸው ተገምግሞ እና ስራው እንዲቀጥል የግንባታ ፈቃድ በደብዳቤ ቁጥር በቀን 17 05 2014 ተሰጥቶን ስራው እንድጀምር ተደርጓል ሆኖም ግን የከተማው አስተዳደር አምኖበት በባለሙያ አስጠንቶ ፈቃድ የሰጠውን ግንባታ ህገወጥ ነው በማለት በደብዳቤ ቁጥር ተጠቅሷል በቀን 0408214 ግንባታውን አቆማችሁ የሰራችሁትን አፍርሳችሁ በሰባት ቀን ውስጥ ሪፖርት አድርጉ በማለት ከማሳወቁም በላይ ከህግ ውጭ ኃይልና ስልጣኑን በመጠቀም የቤተክርስቲያኒቱን አጥርጥሶ በመግባት ኮንትራክተርና ኮንሰልታንቶቻችንን ለእስርና ለእንግልት ዳርጎብን ነበር ይህ ጉዳይ የቤተ ክርስቲያኒቱን ልሉና የሚጋፋ ከመሆኑ ጋር ተያይዞ በህግ አግባብ በፍርድ ቤት እንዲታይ ሁከት እንዲወገድ ለምስራቅ ሸዋ ከፍተኛ ፍርድ ቤት በቀን 9092014 ዓ አስተዳደር መሬት አስተዳደር ጽፈት ቤት እያደረሰብን ያለውን በደል በመዘርዘር ክስ መስርተን በዚያው ቅንግር ተሰጥቶን የከተማ አስተዳደሩ ምንም አይነት እርምጃ እንዳይወስድ ተደርጓል የክርክሩ ሂደትም ቀጥሎ ፍርድ ቤቱ በግራና በቀኝ በኩል ጉዳዩን በጽሁፍና በሰው ማስረጃ ካጣራ በኋላ በቀን 1304215 ዓ ም የከተማ መስተዳደሩ የመሬት አስተዳድና አጠቃቀም ጽፈት ቤት ከህግ ውጪ በቤተ ክርስቲያኒቱ ንብረት ውስጥ መግባቱን እና ማስቆሙ ስለተረጋገጠ የከተማው አስተዳደር የመሬት አስተዳደር አጠቃቀም ጽፈት ቤት ንብረቱን ለቆ እንዲወጣ የሚል ውሳኔ የሰጠ ቢሆንም የከተማ አስተዳደሩ የፍርድ ቤቱን ውሳኔ ወደ ጎን በመተው ቅጥር ግቢያችን ውስጥ በህጋዊ መንገድ እየገነባን ያለውን ግንባታ በድጋሚ ስልጣኑን ተጠቅሞ እንድናቆም በደብዳቤ ቁጥር 31365 በቀን 21112015 በማዘዝ ከፍተኛ በደል አድርሶብናል ይህን እየደረሰብን ያለውን በደል በመዘርዘር ግንባታችንን በመስተጓጎሉ ምክንያት ጉዳዩ ለመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት አመልክተናል ይህንና ተመሳሳይ ጉዳዮችን ለማጣራት ከጠቅላይ ጽፈት ቤት ሀላፊነት የተሰጠው ኮሚቴም ወደ ቢሾፍቱ ከተማ በመምጣት እንዲሁም ወደ ኩሪፍቱ ማዕከል ድረስ ሄዶ ቦታውም በመጎብኘት ያለውን መረጃ ሰብስቦ ተመልሶ እኛም ከበላይ አካል የሚሰጠውን ውሳኔ በመጠባበቅ ላይ እያለን በቢሾፍቱ ከተማ የኮሪደር ልማት ይዞታችንን የሚነካ በመሆኑ አጥራችንን አፍርሰን ከሶስት ሜትር እስከ አስር ሜትር በግቢው ዙሪያ እንድናስተካክል በተነገረን ወቅት ወዲያውኑ ሰራተኞችን አሰማርተን ቦታውን እንደተጠየቅ አስተካክለን አጥራችንን እያጠርን እያለን አምሌ 3 ቀን 2016 ዓ ምት የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ ውስጥ ወታደሮችና የመሬት አስተዳደር ባለሙያዎችን ይዞ በመግባት ከከንቲባ ቢሮ ታዘነው በማለት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰብ 20 ካሬ ሜትር ለክተው እንዲታጠር የእኛ አጥር እንዲፈርስ ተደርጓል አሁንም ወላጅ ያጡ ህጻናትን ያሳደግንበትንና ለዘመናት የቆዩ ቤቶችን አፍርሶ ለሌላ አልሚ ተጨማሪ 20 ካሬ ሜትር ለመስጠት እየተዘጋጀ እንዳለ በተለያየ ስብሰባዎች ከከንቲባው ሰምተናል በማግስቱ ሐምሌ አራት ቀን እየሆነ ያለውን ነገር ለማየት የቤተ ክርስቲያኒቱ ዋና ጸሐፊ ምክትል ፀሐፊእና ሁለት የሚዲያ ባለሙያዎችን ወደ ማዕከሉ ግቢ ሲገቡ ታጣቂዎች በፓትሮል ተከትለው በመግባት ያለ ካሜራ ይዛችሁ ለምን መጣችሁ በማለት በታጣቂዎች በማዋከብ ካሜራውን ለመቀማት በመሞከር እንዲሁም ለጥያቄ ወደ ፖሊስ ጣቢያ እንደሚወሰዱ በመናገር ማንነታቸውን በመግለጽ ግቢው የኢትዮጵያ ቤተ ቤተክርስቲያን መሆኑን ወደ ግቢ ለመግባትም ሆነ በግቢ ውስጥ የሚደረገውን ለመቅረጽ የማንም ፈቃድ መጠየቅ እንደሌለባቸው ለማስረዳት ቢሞክሩም ከበላይ ታዘን ነው በሚል 12 ሚሊዮን ህዝብ ተጠሪ የሆኑትን የቤተ ክርስቲያናችንን መሪዎች በማስፈራራትና በማዋከብ ከፍተኛ በደል በመፈጸም ወደ ፖሊስ ጣቢያ ወስደው ከዚያም ከብዙ የስልክ ምልልስ በኋላ ሊለቀቁ ችለዋል ይህ በቢሾፍቱ ከተማ አስተዳደር ከንቲባ እየተካሄደ ያለው ህገወጥ አካሄድ የፍርድ ቤት ውሳኔን እንዲሁም ከጠቅላይ ሚኒስትር ቢሮ ጉዳዩን ለማጣራት የመጣው ቡድን ግኝቱን ይዞ ሄዶ የበላይ ውሳኔ ባልተሰጠበት ሁኔታ የኮሪደር ልማቱን ሰበብ በማድረግ ከቤተ ክርስቲያን ይዞታ ላይ መሬት በጉልበት ቀምቶ ለሁለት ግለሰቦች ለመስጠት የሚደረገው ስራ በወንጌላያን እምነት ተከታዮች ላይ የተቃጣ የተቀነባበረ የግለሰቦችን ፍላጎት ለማሟላት በቤተ ክርስቲያናችንም ላይ በተደጋጋሚ እየተሰነዘር ያለ ጥቃት ነው በመሆኑ መላው የወንጌል አማኞችን የሚመለከት ይህ ህገ መንግስታዊ አካሄድ ስለሆነ ጉዳዩን ለመንግስትና ለፍትህ አካላት ማቅረባችን የሚቀጥል መሆኑን እያሳወቅን ጉዳዩ የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ይህ ጉዳይ ጥቂት ግለሰቦችን ጠቅሞ ሚሊዮኖችን የሚያስከፋ ህገወጥ ድርጊት በመሆኑ እንድታስቆሙልና አስቸኳይ ምላሽ እንድትሰጡን በታላቅ አክብሮት እንጠይቃለን እንዲሁም መላው የኢትዮጵያ ቃሪዎት ቤተክርስቲያንና የወንጌል አማኙ ማህበረሰብ በአጠቃላይ ይህንን ሕገ መንግስታዊ መብታችንን የሚጋፋ ተግባር እስኪቆም ድረስ በያለንበት በጸሎት እንድንተጋ በተለያየ መንገድ ፍጹም ሰላማዊ በሆነ መንገድ ድምፃችንን እንድናሰማ ጉዳዩ በዚህ የማይገታ ከሆነ ከወንጌል አማኞች አቤተክርስቲያናት ካውንስል ጋር በመምከር ሌሎች ሊወሰዱ የሚገባቸውን እርምጃዎች የምናሳውቅ ይሆናል እግዚአብሔር አገራችን ኢትዮጵያን ይባርክ እናመሰግናለን